سبسكرايب لبوتيو لبوتيو. جزاك الله خير. ንቃት ሚዲያ ተከታታዮች ያው እንግዲህ ሰሞኑን ኔትወርክ ከኛም ሀገር በተለይ ኢትዮጵያ ውስጥ ያላችሁ ኔትወርክ እንደሚያስቸግራችሁ ህሙን ነው ምንም ጥርጥር የለውም። ስለዚህ በቀላሉ ላይቭ ለመከታተል ልትቸገሩ ትችላላችሁ። በጣም ሰሞኑን የኔትወርክ መጨናነቅ ወይም እጥረት አለ። ስለዚህ እንግዲህ ተሳክቶላቸው ላይቭ እየተከታተሉ ያሉ ወንድሞች መልእክታችንን ሼር በማድረግ ያስተላልፉልናል ብዬ አስባለሁ። የመጀመሪያው ይህንን ሀሳባችንን ወይም ሀሳብን ሼር በማድረግ ለሌሎች ወንድሞች እናቶች ለማዳረስ እንድትሞክሩ መጠየቅ ፈልጋለሁ። ምክንያቱም ሰዎች ጋር እንዲደርስ ስለሆነ ሀሳባችን። ወአለይኩም ሰላም ወራህመቱላሂ ወበረካቱ ይላለው። ወደ ዋናው ጉዳይ ገባለሁ። እንግዲህ አንድ ሁለት ጊዜ ካለ አንድ ሁለት ሶስት ጉዳዮችን ማየት ፈልጋለሁ ሞክራለሁ ቢዝኒላህ ተዓላ። እኛ ጋሻ ተሰግዶ አብቅቷል። እንግዲህ በሌሎች አካባቢ ምናልባት ትንሽ ዘግየት ሊል ይችላል። ሼር በማድረግ እንግዲህ እንድታዳርሱልኝ አሁንም መጠየቅ ወዳለሁ። የዛሬው የመጀመሪያ መልእክቴ ጠቅለል ባለ መልኩ ማለት ነው የተለያዩ ርዕሶች ሳይሆኑ የተለያዩ ሐሳቦች ያሏቸው ነገር ግን ዞሮ ዞሮ ወደ ሁሉም የሁሉም ሐሳቦቼ ወደ አንድ የሚመጡበትን ጉዳይ ነው ማነሳው። የመጀመሪያው በኢትዮጵያ ውስጥ ያለው ወቅታዊ የኦርቶዶክስ ሃይማኖት እምነት ተከታዮች ላይ ያተፈጠረው የውስጥ ችግር በኢትዮጵያ ሙስሊሞች ላይ እያደረሰ ያለው ተጽዕኖ አለ ወይም ተጽዕኖ ለማድረስ ሙከራ አለ ወይ የሚለውን ለማየት ነው። በዚህ ውስጥ ዋናና ወሳኝ የሆነ ነጥብ ማየት እንችላለን ማለት ነው ከኛ ጋር የተያያዘ። በዚህ ውስጥ የኢትዮጵያ እስልምና ጉዳይ በተለይ የአዲስ አበባ እስልምና ጉዳይ ምክር ቤት መግሪብ ልንሰግድ ነው አለኝ ወንድሜ። ይገርማል የአላህ ነገር። ያው የተለያዩ በአንድ ዓለም ላይ እየኖርን ያው ሰዓቶች በጣም ይለያያሉ ማለት ነው። ይህን እናውቃለን። በላይ ከበላችሁ ሰላታችሁ። ወደ ጉዳይ ስመለስ ምንድን ነው የአዲስ አበባ ምክር ቤት በአዲስ አበባ ላይ በሚገኘው የእስልምና ጉዳይ ምክር ቤት በአዲስ አበባ በሚገኘው የኑር
መስጂድ ላይ ውሳኔዎችን ካሳለፈ ቆይቷል። ነገር ግን የኑር መስጂድ ውስጥ ያለው አስተዳደርና ያለው ሁኔታ በጣም በሚያስገርም በሚያስደንቅ ሁኔታ በማናለብኝነት የሚደረገው እንቅስቃሴ እጅግ በጣም የሚያሳፍርና ያለንበትን ሁኔታ የሚያሳይ ነው። እንደዚሁም ደግሞ የኢትዮጵያ እስልምና ጉዳይ ህዝባዊ ሆኖ ሳለ እያደረገ ያለውን በጣም በጣም ሰፊ ትግስትም የሚያሳይ ነው። ትግስት ራሱ ቦታና ልክ ቢኖረውም ነገር ግን ሰፊ ትግስት እያሳየ ነው፣ አሁን ካለው ወቅታዊ ሁኔታ አንጻርም ጭምር። ወደ መነሻዬ ሲሄድ የኢትዮጵያ ክርስቲያን ወገኖቻችን የውስጥ ችግሮች አሉባቸው። የውስጥ ችግሮቻቸውን በቀጥታ የውስጥ ችግሮቻቸው የነሱ ችግር ብቻ መሆኑን መገንዘብ አለባቸው። ምክንያቱም ሌሎች ሃይማኖት ተከታዮች በውስጥ ጉዳያቸው ልንገባ እንደማይገባም ማመን አለባቸው። ድጋፍም እርዳታም ሐሳብም መጠየቅ የለባቸው፣ ትብብርም አያስፈልግም። ምክንያቱም ለምሳሌ የተከፈለው ወይም ደግሞ እነሱ እየከሰሱ ያለውን ሲኖዶስ እሱም እኮ ሐሳቡ ሊደመጥ ይገባል፣ ተሰሚነት ሊኖረው ይገባል፣ እሱንም አዳምጣችሁ ነው ወደ ውሳኔ መሄድ ያለባችሁ ብንላቸው በጣም ይቀየማሉ፣ ይከፋሉ። ለምንድን ነው እናንተ የክርስቲያን ጠላቶች ናቸው፣ ለምንድን ነው እንደዚህ አይነት ሐሳብ የምትሰነዝሩት ነው የሚሉን። ሐሳብ እንድንሰጥ ወይም ደግሞ መሀል እንድንገባ የሚፈቅዱልን ከሆነ ሳይድላን እንይዝ እንችላለን። ስለዚህ እየተጠየቀ ያለው በሳይድ ነው። እኛ ደግሞ በሁለት አንድ አይነት ሃይማኖት ተከታዮች መካከል የሆነ ሳይድ ይዘን ውሳኔ መስጠት፣ ፍርደ ገምድል መሆን ወይም ደግሞ የሆነ ሐሳብ መስጠት አንፈልግም። ስለዚህ ጉዳዮቻቸውን ልክ መንግስት እንዳላቸው የራሳቸው ጉዳይ ስለሆነ እነሱ ቁጭ ብለው ተነጋግረው መፍታት አለባቸው የሚለው ላይ ነው የምናምነው። በዚህ መካከል ግን በዙ ኢትዮጵያ ውስጥ በኦርቶዶክስ እምነት ውስጥ የተከለሉ አደገኛ አደገኛ ጽንፈኛ ዘረኛና ፖለቲከኞች አሉ። ይሄ ግልጽ ነው። እንደውም ለወደፊትም እንደ ሐሳብ ምናልባት የሚከፋቸው ሊኖሩ ይችላሉ። እንደ ሐሳብ ኦርቶዶክስን በክፉኛ የሚያዳክመው በኢትዮጵያ ውስጥ የሚመጡ መንግስታቶች፣ በፖለቲካ ውስጥ ያሉ መንግስታቶች፣ የፖለቲካ ለውጥ የሚያራምዱ ፖለቲከኛ መንግስታቶች ከኦርቶዶክስ ጋር በምንም ተአምር ሊስማሙ የማይችሉበትን ሁኔታ የሚፈጥሩ ኦርቶዶክስ ውስጥ የተሸፈኑ ፖለቲከኞች አሉ፣ ስልጣን ተመኞች። ይሄ ግልጽ ነው። ኦርቶዶክስ ሃይማኖት ነው፣ ይብዛም ይነስም እዚህ ውስጥ የሚነሳ አይደለም። የኦርቶዶክስ እምነት ተከታይ ብዙ ነው ትንሽ ነው የሚባል ቁጥር ድምር እዚህ ውስጥ አያስፈልግም። ሃይማኖት ነው። ሃይማኖቱ የሚከተሉት ሰዎች አሉ፣ ሃይማኖቱን የማይከተሉ ሰዎች አሉ። ሃይማኖቱን የሚከተሉ ኢትዮጵያውያኖች አሉ፣ ሃይማኖቱን የማይከተሉ ኢትዮጵያውያኖች አሉ። ስለዚህ ሃይማኖቱን የሚከተሉ ኢትዮጵያውያኖች የኢትዮጵያ ኦርቶዶክስ ይባላሉ፣ ሃይማኖቱን የማይከተሉ ኢትዮጵያውያኖች የሌላ ሃይማኖት ከኦርቶዶክስ ውጭ ያሉ ኢትዮጵያውያኖች ይባላሉ ማለት ነው። ነገር ግን ኦርቶዶክስ ሀገር ከሆነ ኦርቶዶክስ ሀገር ነች ብለን ከመሰረትን ኢትዮጵያ ኦርቶዶክስ ነች እያልን ነው። ስለዚህ ኢትዮጵያ ውስጥ ያሉ ከኦርቶዶክስ እምነት ውጪ ያሉ ማንኛውም ኢትዮጵያዊ ህብረተሰብ፣ ማህበረሰብ፣ ህዝብ በኦርቶዶክስ ሀገር ላይ በኦርቶዶክስ ላይ ነው የተቀመጠው ማለት ነው። ራሱን እንደ ጥገኛ አድርጎ እንዲያስብ ይገደዳል ማለት ነው። ኢትዮጵያ በምንም አይነት ታምር ኦርቶዶክስ ልትሆን አትችልም፣ አይደለችም። ኢትዮጵያ የኦርቶዶክስ፣ የሙስሊም፣ የፕሮቴስታንት፣ የጆቫ፣ የተለያዩ ሃይማኖቶች ዋቄፈና ማንኛውም ሃይማኖት ሃይማኖት ያለውም ሃይማኖት የሌለውም ኢትዮጵያዊ የሆነ ህዝብ ንብረት ነች። የሆኑ ሃይማኖተኞች ንብረት አይደለችም። የሆኑ ብሔረሰቦች ንብረት አይደለች። ኢትዮጵያ ኦርቶዶክስ ለኢትዮጵያ ፊደል ቀርጻለች። ምን አይነት ፊደል? አማርኛ። እኔ አባቴ አማርኛ ተናጋሪ አይደለም፣ ከአማርኛ ተናጋሪዎች ወገን አይደለም የተወለደው። የአማርኛ ቋንቋ ተናጋሪም አይደለም፣ አፍ መፍቻውም አይደለም አማርኛ። ስለዚህ አማርኛ ባለመኖሩ ምንም ቋንቋ ሳይኖረው አልቀረም። ሁለተኛ ደግሞ እናቴም አፏን የፈታችው በአማርኛ ቋንቋ አይደለም። ሌላውም እንደዚህ
አማርኛ ቋንቋ አፍ መፍቻው የሆነው አማራ ብሔረሰብ ብቻ። ስለዚህ አማርኛ ቋንቋ ስለተጻፈ ስለፊደል ስለተቀረጸ አማርኛ ቋንቋ ባይኖር ቋንቋ እንደሌለ ነው ወይም ኢትዮጵያ ቋንቋ መግባቢያ ቋንቋ ሊኖራት እንደማይችል አድርጎ መውሰድም ተገቢ ያልሆነ አካሄድ ነው። አማርኛ ባይኖር ላንግባባ ነው? ዱዳል እንሆን ነው? ፊደል ላይኖረን ነው? ስለዚህ ኦርቶዶክስ ፊደል ስለቀርጻለች ኢትዮጵያን ሰርታለች ብሎ ማለት ሌላውን ህብረተሰብ ማግለል ነው። በኢትዮጵያ ሰርቪት ላይ ምንም አይነት ተሳትፎ እንደሌለው ኢትዮጵያን ለመስራት ምንም አይነት አስተዋጽኦ እንዳላደረገ ኢትዮጵያን በመገንባት ላይ ምንም ሚና እንደሌለው ማድረግ ማለት ህዝቡን ማግለልና ሀገርን የብቻ ነው። ስለዚህ ፊደል ቀርጠናል ኢትዮጵያን ገንብተናል ብቻችንንና ማንም ይሄንን ሃይማኖት ሊነካው አይገባም የሚባል ነገር ቋንቋ መሰንዘር የለበትም። ፊደል ስለቀረጻችሁ ፊደል ስለቀረጽ ስለቀረጽ አይደለም ሃይማኖት ነው። ኦርቶዶክስ ሃይማኖት ነውና ብዙ ኢትዮጵያውያኖች ምእመናኖች ስላሉት ሃይማኖቱ መደፈር የለበትም መነካት የለበትም። ሃይማኖት ውስጥ ሌላ ችግር እንዳይፈጠር ህብረተሰቡ ማገዝ አለበት። ምክንያቱም ሃይማኖታችን በዚህ መልኩ ተደፍሯል ይሄን ነው እንጂ የሚባለው ከኢትዮጵያ ጋር ማያያዝ ያስፈልጋል። ምክንያቱም ኢትዮጵያን ኦርቶዶክስን መድፈር ኢትዮጵያን መድፈር ኦርቶዶክስን መንካት ኢትዮጵያን መንካት ዋቄፈና መንካት ምንም ችግር የለው። ዋቄፈና ቢነካ ኢትዮጵያን ተነካም፣ ፕሮቴስታንት ቢነካ ኢትዮጵያን ተነካም፣ ጆባ ቢነካ ኢትዮጵያን ተነካም፣ ሙስሊም ቢነካ ኢትዮጵያ ውስጥ ምንም የሚፈጠር ነገር የለም። ኦርቶዶክስ ከተነካ ግን ኢትዮጵያ እንደምትፈርስ አድርጎ ማሰብ ተገቢ አይደለም። በፍጹም ኦርቶዶክስ ኢትዮጵያ አይደለች። ኦርቶዶክስ አንድ የሆኑ ማህበረሰቦች የሚከተሉት ሃይማኖት ነው። ነገር ግን ሃይማኖቱ ከዚህ ቀደም ፖለቲካ ውስጥ ይገባ ስለነበር በኢትዮጵያ ፖለቲካ ውስጥ እጁ ስላለበት ንጉሰ ነገስታቶቹ በኦርቶዶክስ አማካኝነት ይቀበሉ ስለነበር ኦሮሞ ብሔረሰብ ይሁን ጋምቤላ ይሁን ምንም አይነት ይሁን በአብዛኛው የኦሮሞ ተወላጆች ናቸው ኢትዮጵያ ውስጥ ብዙ ሚና የነበራቸው። ለምሳሌ ኃይለ ሥላሴን ብንወስድ ምኒልክም አማርኛ ቋንቋ ስለተናገሩ አይደል? ነገር ግን አማርኛ ቋንቋ ነበር የሚናገሩት እንጂ ኦሮምኛ ወይም ደግሞ ጉራግኛ አልነበረም የሚናገሩት። ምክንያቱም የዛን ጊዜ የንጉሶች ቋንቋ ነው፣ ንጉሶች የሚግባቡበት ቋንቋ ነው። ንጉሶች የሚግባቡበት ቋንቋ ከሆነ ማመልከቻ ብትጽፍ በአማርኛ ነው፣ አቤቱታ ብታቀርብ በአማርኛ ነው፣ ስራ ብትቀጠር በአማርኛ ነው፣ ማንኛውንም ነገር ለማግኘት ሐሳብን ለመግለጽ በአማርኛ ነው። ምክንያቱም ንጉሱ የሚናገረውን ቋንቋ ካልተናገርክ ማንንም ሰሚ የለህም። ስለዚህ የኢትዮጵያውያኖች ቋንቋ ሳይሆን የንጉሶች ቋንቋ ነበር። እነዚህ ንጉሶች በኢትዮጵያ ውስጥ ምንድነው መልካም ነገርም አላቸው በጣም ጎጂም ነገር አላቸው። ላይፋቸው እንዴት ነበር? አንዱ አንደኛው ራሱን ለማስከበር እርስ በርሳቸው ሲጨፋጨፉ የነበሩ የአንድ ሀገር ዜጎች አንገት ለአንገት ሲሞሻለቁ የነበሩ ናቸው። ራሳቸውን ከብርና ንግስናቸውን ለማስጠበቅ በሁሉም ንጉሶች የሚሞሻለቁ መካከል ደግሞ የኦርቶዶክስ ቀሳውሶች በዛኛው በኩል በዚህኛው በኩል አሉ፣ ሚና አላቸው። ሁሉም የኦርቶዶክስ ቀሳውሶችን ሳይዙ ንግስና ያላቸው ቄሶችን አማካሪ ያደረጉ ነው። ሲሞሻለቁም እንደዛው ነበር። ስለዚህ በእነዚህ ታሪኮች ውስጥ ሁሉ ከንጉሶቹ ጋር ኦርቶዶክስ ትጠቀሳለች ማለት ነው። ምንድነው የፖለቲካ ሻሙ ውስጥ ነበሩበት ማለት ነው። ይህ ማለት ሀገር ነበሩ ማለት አይደለም፣ ሀገር ናቸው ማለት አይደለም። ኢትዮጵያን ይገዙ ነበር። ከንጉሶች ጋር ሆነው እንደ ንጉስ ሆነው ኢትዮጵያን ይገዙ ነበር። ኢትዮጵያን ያስተዳድሩ ነበር ሳይሆን ይገዙ ነበር። ንጉሶች ይገዙ ነበር እንጂ ያስተዳድሩ። ስለዚህ እዛ ውስጥ ሚና ስለነበረው ኢትዮጵያን ኦርቶዶክስ ብሎ እንዲታሰብ አድርጓል። ኢትዮጵያ ኦርቶዶክስ ነች ብለው ነው የሚያስቡት። አይደለችም ብትባል ትታሰራለህ፣ ትገፋለህ። ማናባክነህና የምን ሃይማኖት? ሌላ ሃይማኖት እድል አይኖረውም። እነዚህ ፕሮቴስታንት ጆባ ምናምን አልነበሩም። እስልምና ነው የነበረው። እስልምና ነው የነበረውና እስልምናን ግን በዛን ሰዓት አይ እስልምናም ኢትዮጵያ ነው ቢባል ማንንም የሚቀበለው የለም፣ ልክ እንደ መጤ ነው የሚታየው። ስለዚህ ኦርቶዶክስ ማለት ሀገር ሳይሆን አንድ ሃይማኖት። ስለዚህ በአብዛኛው ይሄንን ስንል በኦርቶዶክስ ምክንያት በጣም ልፍስፍስ ሙትቻ ለእስልምና ቀርቶ ለራሱ ለቤተሰቡ የማይሆን ኮንፊደንስ አልባ በንጉሶቹና በነበሩት በድሮቹ ቀሳውስቶች አማካኝነት እስልምናን ያልገባው ሩብ እስልምና የሌለው ትውልድ ተፈጥሮብናል። ዛሬ ታቦት የሚሸኘው ማለት ነው። ያ ታቦት የሚሸኘው በዛን ጊዜ በነበረው የስነ ልቦና መሰረቅ ምክንያት
እስልምናውን በሙሉ ሙሉ ማያዛቀፎት ቀላቅሎ ነበር ታቦታችን አልሐምዱሊላህ ታቦታችን ገባስ ከማለት ይደረሰው በጫናው ምክንያት ነው እነሱ እንዲወዱት ነው ለመኖር ብሎ ነው ዛሬ አያቱ ያደረገው የነበረው ልጁ ሊለቀዋል ቻለም በደሙ ተዋህዶ ዛሬም እኔ ከጎናችሁ ነኝ ይላል በውስጥ ጉዳይ በውስጥ የጠየቀኝ ነው ሚኒሊክ አማራ ከሆነ ያለው የፖለቲካ ሁኔታ ጥሩ ለሰላማዊው ሚኒሊክን አማራ ማድረግ ግዴታ ስለሆነ ነው ስለዚህ ወዲያውኑ ተበሳጨ ታሪካን ብ ከዛ ጠይቅ ታሪካን እነ ጀዋር ላይ ብቻ አትመስረት ታሪካን የኦሮሞ ፖለቲከኞች ላይ ተመስርቶ መሄድ የለበት ታሪክ ፖለቲከኞች ላይ አይደለም ያለው ፖለቲከኞች ታሪካን በሚፈል ለፖለቲካ አላማ በሚጠቅማቸው መንገድ ነው የሚቀርጹት ስለዚህ የሚፈልጉትን መንገድ ለምስ ኃይለ ሥላሴ ሞሮሙ ነበር እኛ ስለ ዘሩ አይደለም እያወራን ያለነው ነገር ግን የሌላ ብሔርም ቢሆን የሚጠቀመው አማርኛ ነው ለማለት ኃይለ ሥላሴ ሞሮሙ ነው ግን ኦሮምኛ ነበር እንደሚጠቀመው እዚህ ጋር ጥያቄ ስለአነሳ ነው አማርኛ ነበር በጣም አቀላጥፎ የሚናገር አንድም ሰው ኦሮምኛ ሲናገር ኃይለ ሥላሴን ሰምቶ ታያቀም ኦሮሙ ነው ለምን የንጉሶች ቋንቋ ነው እነሱ ፈልገውት ነው አንተ ፈልከውም ጠላውም አልጠላውም አንተ አሁን ምንም አልከ ምንም ንጉሶቹ ግን ከኦሮሞም ይምጣ ከትግሬም ይምጣ ከየትም ይምጣ ንጉሶቹ ቋንቋ የብለው ያዙት የንጉሶች ቋንቋና መግባቢያ አማርኛ ነው ስለዚህ የንጉሶችን ቋንቋ በምንድን ነው የምንተረጉመው የባለ ስልጣኖች ቋንቋ የባለ ግዜዎች ቋንቋ በግዜው ፈላጭ ቆራጭ የነበሩ ኢትዮጵያ የግል ንብረታቸው የነበሩ አካላቶች ቋንቋ ነው በዛ ውስጥ ያንን ቋንቋ ፈጥረው ሲጠቀሙበት ስለቆዩ በዛ ቋንቋ ምክንያት አንድ ሃይማኖት ሀገር ሊባል አይችልም ያ ማለት ሌላውን ሃይማኖት ሀገር አልባ ነህ መጤ ነህ ራሱም ከሌላ ሀገር መጥቶ ማለት ነውና ይሄ አስተሳሰብ ከሌሎች ጋር እኩልነትን እንዳያስቡ አድርጓቸዋል እኩልነን ዜጋን ሃይማኖታችንም ከሌሎች ጋር እኩል ነው የሚከተለው አለም አይከተለው ከሌላው እምነት የሚለይበት ምክንያት የለም ያንድ ሀገር እምነት ነው ህዙ በዛ አልበዛ ተከታይ ያለው እምነት ነው ስለዚህ በእምነቱ የውስጥ ጉዳይ በእምነት ጉዳይ ነው የምታወራው የእምነቱን ጉዳይ ከፖለቲካ ጋር ማያያዝ ሀገር ነው ብሎ ማሰብ እንደ ሀገር መውሰድና የዛ ችግር የዛ ሃይማኖት ችግር ያ ነገር አልባነት ችግር እስከሚያስከትል አድርጎ መውሰድ እኛ ራሳችን ኦርቶዶክስን ተጠልለን ኦርቶዶክስ በመኖሯ እየኖርን ያለን እንዲመስለን የሚያደርግ ነውና ተገቢ ያልሆነ አስተሳሰብ ነው ይሄንን የሚያደርጉት በኦርቶዶክስ ውስጥ የተጠለሉ ፖለቲከኞች ናቸው አብዛኛው ትልቁ ችግር በኦርቶዶክስ ውስጥ ጋዜጠኛው የመንግስት ላይ ተቃውሞ የሚያስነሳው ገለበጥ ስታረገው እኔ የኦርቶዶክስ ጥልቅ አማኝ ነኝ ዳቆን ነኝ ይላል ሌላ ሀገር ተቀምጦ ፖለቲካ የሚተነትነው መዝሙር ሲዘምርና ሁልጭ ያለ ዳቆን ሆኖ ግዕዝ ሊነግር ሲነሳ ታየዋለ ስለ ሃይማኖት ያወራል ሃይማኖተኛ ይሆናል ፖለቲከኛ ሁለቱ በጣም የተጋጩ ናቸው ሁለቱን አብረ ማስኬድ አይችልም ሁለቱን አብሮ ማስኬድ የሚችሉት ፖለቲከኛ ኦርቶዶክሶች ናቸው እሳትና ጭድን አንድ ላይ ተቀለለው ይዘው እንደሄዱ ነው እሳትና ጭድን አብረው ይዘው በመሄዳቸው እኛን አገራችንን በጣም እየተለበለበች ነው ምክንያቱም ፖለቲካና ሃይማኖት እሳትና ጭድ ነው ፖለቲካ የግለሰቦች ፕሪንሲፕል ነው ሃይማኖት የፈጣሪ አመራር ነው ብለን ነው ምንከተለው ሁላችንም ስለዚህ የሰዎች ፕሪንሲፕል ነው ከሰዎች ጋር ተቀራርቦ ሊሄድ የሚችለው ከሰዎች ሐሳብ ጋር ከሰዎች ፍላጎት ጋር ሃይማኖት በሰዎች ፍላጎትና በሰዎች ስሜትና በፈጣሪ ፍላጎት መካከል ያለ ስሜትን እንዳትከተል እኔ ያዘዝኩን ስራ ፖለቲከኞች ደግሞ ነድፈው ቀርጸው እነሱን በሚያዋጣቸው መንገድ ነው የሚሰሩት ንጉሳው ነገስታቶች ሁሉ ያየነው ስለዚህ ፖለቲካና ሃይማኖት አይገናኝም ፖለቲከኛም ናቸው ሃይማኖተኛም ናቸው ከላይ ጀምሮ سنመለከታቸው ንግግራቸው በኢትዮጵያ ፖለቲካ ውስጥ ጥልቅ ነገር እንዳላቸው የሚያሳይ ነው ይሄ በጣም የሚያስፈራ ነው ወጡና ከፖለቲካ በትክክል ሃይማኖት ላይ ብቻ ተቆም ምንም ሃይማኖቱ ላይ ችግር ከደረሰ ስለ ሃይማኖቱ መነጋገር ነው ሃይማኖቱ ላይ ያለው ነገር በራሳቸው መንገድ መፍታት እንጂ ልክ ኢትዮጵያ
ኢትዮጵያን መድፈር አድርጎ መውሰድ የለበት። የኢትዮጵያ ሙስሊሞች ለረጅም ዓመታት ከወያኔ ጋር ስንታገል ነበር። ወያኔ በሃይማኖታችን ውስጥ አልቃ በመግባቱ ያልወከልናቸውን ሰዎች በማስቀመጡ የውክልና እድሉን ለኛ በመንፈጉ በተቋማችን ላይ የምንፈልጋቸውን ሰዎች የማስቀመጥ እድሉን በመንፈጉ ስያሜውን ብቻ የኢትዮጵያ ሙስሊሞች ተቋም አድርጎ እስልምና ጉዳይ ከፍተኛ ምክር ቤት ብሎ ሰይሞ ነገር ግን በሙስሊሞች በዛ ተቋም ላይ ምንም አይነት ነገር መወሰን ወይም ደግሞ ይወክሉናል ያሏቸውን ሰዎች ማስቀመጥ እንዳይችሉ አድርጎ እንቅስቃሴ ከማድረግ አልፎ ሌላ የማናቀው አይነት አስተሳሰብ ሃይማኖታችን ላይ ለመጫን ሃይማኖት አስመስሎ አምጥቶ የፖለቲካ አንጃ ለመጫን ሲሞክር ተቃውሞ አንስተናል። በዛ ውስጥ እኛ ከሀገር ጋር ምንም ያያዘው ነገር የለም። የኢትዮጵያ ሙስሊሞች የተቋም ችግር የኢትዮጵያ ችግር የኢትዮጵያ ውድቀት የሙስሊሞች ተቋም መነካት ወይም ደግሞ ሙስሊሞች በዛን ጊዜ ያላስቀመጥናቸውም አስቀምጣቸው ያላስቀመጥናቸውን አንሱልን በሃይማኖታችን ላይ መንግስት አልቃ ገብቷል የሚለው ነገር መነሳቱ ከኢትዮጵያ መኖር አለ መኖር ህልውና ጋር ምንም የተያያዘ አልነበረም። ምክንያቱም የሃይማኖት ጉዳይ ነው፣ የውስጥ ጉዳያችን ነው። በሃይማኖታችን ላይ ጣልቃ አትግቡ። እኛ ፖለቲካ አይደለም እያነሳን ያለ ነው፣ የውስጥ ጉዳያችን ነው። በውስጥ ጉዳያችን ላይ መንግስት መግባት የለበትም። ነገር ግን መንግስት የጸጥታ ኃላፊነቱን ወስዶ የምንለው ነገር የህዝቡን ድምጽ ስምን ማዳመጥ አለበት ነው ያለው እንጂ ከፖለቲካ ጋር ምንም የተያያዘ ነገር የለው። ምክንያቱም የኢትዮጵያ ሙስሊሞች ሃይማኖታችን ከፖለቲካ ጋር የተቆራኘ አንድም ነገር የለው። ወደድክም ጠላህም በኢትዮጵያ ውስጥ ያላቸው ታሪክ ያላቸው እምነቶች እስልምናና ኦርቶዶክስ ናቸው ነው ያለው። አሁን አንተ እኔ በህይወት መኖርህን እጠራጠራለሁ። ምክንያቱም የኢትዮጵያ ሙስሊም ታሪክ ብለህ እስኪ ኦርቶዶክሶችን ጠይቃቸውና አንድ ባለ ታሪክ ካደረጉ ከዛ በኋላ ትነጋገራለህ። ታሪክን የጣፈልህ አህመዲን ጀበል ነው። ስለዚህ እንደናንተ አይነት በጣም ደካማ ሰዎች እንዲፈጠሩ፣ ሁለተኛ የሌሎችን ሃይማኖቶች እንደ ሀገር እንዲሸከሙ፣ ከአያት ከቅድመ አያቱ ጀምሮ ጎብጦ ሰግዶ እንዲኖር፣ በሀገሩ መብት እንዳይኖረው፣ ይህ የኔም ሀገር ነው እንዳይል ተደርጎ አያቱ የተቀረጸውን ልጁ የልጅ ልጅ ልጁ ሊለቀው አልቻለም እስካሁን ድረስ ራሱን እያዞረው። ስለዚህ ዛሬም የሰዎች ሃይማኖት ውስጥ ጣልቃ ገብተው ተቃውሞ በመፍጠር ወይም ደግሞ በሰዎች ሃይማኖት ውስጥ የውስጥ ጉዳይ ገብቶ እኔም ካንተ ጋር እሞታለሁ እሰዋለሁ ይላል ጉዳዩ ሳይገባቸው። ምክንያቱም እነሱ እርስ በርሳቸው ራሳቸው መሰዋት የለባቸውም። አንተ ገብተ ልትሰዋ ቀርቶ ጉዳያቸውን ቁጭ ብለው መፍታት ነው ያለባቸው። ሃይማኖታቸውን እንዳይጎዳ የክብር ጉዳይ አይደለም፣ ሃይማኖታቸውን እንዳይጎዳ ሃይማኖተኞቹም እንዳይጎዱ፣ ሃይማኖተኞቹም ደግሞ የገባውም ያልገባውም እርስ በርሱ ችግር ውስጥ እንዳይገባ ቁጭ ብለው አዋቂዎቹ መፍታት አለባቸው። ይሄንን ብቻ ነው ሐሳብ የምትሰጠው። ከዛ በኋላ ከየትኛው ወገን ነው የምትቆመው? ምን ገብቶ ነው የምትቆመው? ያንን የለመደብህን ነገር ይዘህ የታቦት መሸኘቱ ነገር ከጭንቅላት ስላልወረደ እሱ ነው እያስጨነቀ ያለውና እንደዚህ አይነት ሙስሊሞችን የሚወክሉ አይደለም። የእነ ዘመድኩንን ሁኔታ ስንመለከት ዘመድኩን የማይረባ ሰው ነው እንዳንል በመቶ ሺዎች የሚቆጠሩ ሰዎች ይከተሉታል። በመቶ ሺህ የሚቆጠሩ ሰዎች ደግሞ በውስጥ የሚሰጡት ኮመንት እኛ ቆም ብለን እንድናስብ ያደርገናል። እና ሀብታሙ አያሌውን በመቶ ሺዎች የሚቆጠሩ ሰዎች ይከተሏቸዋል። እና አባይነን ዳቆን አባይነን እነ ዮርዳኖስን በጣም ብዙ ሰዎች እነ ምህረታብን ብዙ ሰዎች ይከተሏቸዋል። በእነሱ ሙስሊሞች ላይ የሚያነጣጠር ነገር በሚናገር ሙስሊሞችን አገር አልባ ሲያደርጉ ከውስጥ የሚሰጣቸውን ኮመንት አይተናል። ስለዚህ እንደ ቀላል የምንንቃቸው ሰዎች አይደሉም ማለት ነው። ስለዚህ የኢትዮጵያ ሙስሊሞችን በሁለት በመክፈል ከመንግስት ጋር ለማላተም እነሱ ራሳቸው ከመንግስት ጋር መላተም አይገባቸው፣ ጉዳያቸው መፍታት ያለባቸው ምንድን ነው እያሉ ያሉት የሙፍቲ ልጆች ከኛ ጋር አብረው ይቆማሉ። ማናቸው የሙፍቲ ልጆች? እነማን ናቸው? እስኪ አውጣና አቁማቸው፣ እስኪ እንያቸው፣ እስኪ እውነት ጠንካራ ሆነው ወይም ደግሞ ቁጥራቸው ሞልተው ከአንተ ጋር ጎንህ ቆመው መንግስት የሚገለብጡ ካሉ ወይም ደግሞ ሌላ ችግር የሚፈጥሩ ካሉ እናያቸው። በሰዎች ሃይማኖት ውስጥ ገብተው ይሄ ዝም ብሎ መፈትፈት ነው። ነገር ግን እንደ ሐሳብ አንዳንዶቹ ቁጭ ብለን እያየን እንደ ቀልድ ሙፍቲን አስበላናቸው ያሉ ክርስቲያኖች ነበሩ። እኛ ያነሳነው የክርስቲያኖችን ተወካይ ነው ከተቋማችን ላይ
ያባረርነው ከተቋማችን ላይ አይወክሉም ያልነው የኢትዮጵያ ሙስሊሞችን ማገልገላቸውን ትተው የተሰጣቸውን ግዜ ሳይጠቀሙበት ቆይተው እንዴት በተክርስቲያን ይነካል እኛ ክርስቲያኖች እንደዚህ ብሎ ስለ ክርስቲያኖች ብቻ ዲስኩር የሚሰጡ እስልምናው ግራ የገባቸውን ሰው ለቦታው ስለማይመጥኑ አንስተናል። ተክላላ ጉባኤውንም ላይ ለመበተን የኢትዮጵያ ሙስሊሞች በአንድነት ተቋም እንዳይመሰረቱ የሚሞክሩትን እናባይነህና የነ ዮርዳኖስን እንደዚሁም ደግሞ የነ ሀብታሙ አያሌውን ሐሳብ ለመፈጸም ያው ተጽኖ ነውና አሳቸውም ጭንቅላታቸው ላይ የኖረባቸው ይሄ ችግር ስለሆነ እሱን ለመፈጸም ሲንደፋደፉ ተክላላ ጉባኤውን ሁሉ አልሰማም ብለው የግል ንብረታቸው አድርገው ሊንቀሳቀሱ ሲሉ ያው ከስልጣን ተወግደዋል። የዛን ጊዜ መሳቸው የጠሩት ክርስቲያኖችን ነው። እናንተም ዛሬ የሳቸውን ልጆች ብላችሁ ነው የጠራችሁት። ጥሪው ምን አስተውሰው ነው ክርስቲያን ወገኖች ምንድነው ያሉት? የሙፍቲን ሙፍቲ የሚባሉትን ሰው የመንካት የኢትዮጵያን ማፈረስን ነው። ከኦርቶዶክሶች ቀሳውስቶችና ከነ ዳቆን አባይነህ ምናምን የወሰዱት የቀዱት ነገር ነው። እሳቸው ተጽኖ ስላደረባቸው ከዛ በኋላስ እሳቸውን አወረድናቸው ሀገር አልፈረሰም። አንዲት ዘለላ ቀጠል አረገፈችን በዛ ምክንያት ምንም የተፈጠረ ነገር የለም። ምክንያቱም ዝም ብለው የተቀመጡ ሰዎች ናቸው አይሰሩ ተወግደዋል። ነገር ግን ጥሪያቸው አደገኛ ነበር። ጥሪያቸው ምን ነበር? እስኪ ሙፍቲ ተነክተዋል ብሎ ወጥተው እናንተ ከስልጣን ሰዎች አላፊነት ላይ የነበሩ ሰዎች ለስድስት ወር የተሰጣቸው ሰዎች በቃቹ ተቀላላ ጉባኤው ወስኗል ብሎ ህዝቡ ተቀላላ ጉባኤው ሲያነሳቸው ወጥተው ክርስቲያኖች ማን ነው ሳቸውን የሚነካቸው ብሎ ሰልፍ እንዲወጣ መጣራታቸው ምንድን ነበር? ምን ያክል ብትናበቡ ነው? ምን ያክል ቢናበቡ ነው ከነሱ ጋር የሚለው በደንብ ቆልጭ አድርጎ ያታያል ማለት ነው። ዛሬ ደግሞ እነሱ ሲጮሁ የነበሩት ሰዎች አሁን ደግሞ ፖለቲካ ውስጥ የነበሩ በዛን ሰዓት የብልጽግና መጅሊስ ሲሉ የነበሩ አሁን ደግሞ ዛሬ ኦርቶዶክስ ውስጥ ሲገባ ፖለቲካ አላማቸውን ለማሳካት ዳቆን ምናምን የሚመስሉ ሰዎች እነ ዘመድኩን ቀጥ ብሎ ሌላውን አካል በማይወክል ሁኔታ የሙፍቲ ልጆች ከኛ ጋር ናቸው አሉ። እስኪ አውጥተው ቢያሳዩን መልካም ነው። በጣም የሚደንቀው ነገር ደግሞ ነገሩ ሲፈታ በመልካም ተፈቷል፣ በመልካም እየተፈታ ነው፣ ጥሩ አቅጣጫ ነው የያዘው ከማለት ይልቅ ብጥብጡ ስላልሆነ የመንግስት ግልበጣ ወይም ደግሞ የሆነ እነ ዘመድኩን ያሰቡት ህዝብና መንግስትን የማባላት ነገር ስላልተሳካ በቀጥታ ምንድነው የሚሉት እኛ እንደዚህ አሸናፊ ነን፣ እኛ ጋር እንደዚህ ቀልድ የለም፣ ሂድና የለመድከውን ሙስሊሙን አጣጋው፣ ሙስሊሙ ላይ ተጫወት። ይሄ ደውል እኛ እየተጫወተብን ነው ብለን እንድናስብ ነው ወይንስ ሙፍቲ ያሏቸው ሰውና አብረዋቸው ያሉት ዘመዶች ቤተሰቦቻቸው ተገፋን ብለው እንዲያስቡ ነው? የዚህ ተቋም ባለቤት የኢትዮጵያ ሙስሊሞች እንጂ ሙፍቲና ሙፍቲን የሚወዷቸው ሰዎች አይደለም። የኢትዮጵያ ሙስሊሞች ተቋም ወይም ደግሞ ንብረት የኢትዮጵያ ሙስሊሞች በኢትዮጵያ ውስጥም ያሉ ከኢትዮጵያም ውጭ ያሉ ኢትዮጵያዊ ደም ያላቸው በሙሉ ሙስሊም የሆኑ ንብረት እንጂ የነ ሙፍቲና ሙፍቲን የሚያፈቅሯቸው ሰዎች ንብረት አይደለም። ወንድም ሙስሊሞች ፊደል ባንቀርጽም ኢትዮጵያ ሙስሊም ነች ባንልም፣ ነገር ግን ሙስሊሞች ዝም ብለን ያገኘነው በመና የመጣ አይደለም። አንተ ያጨበጨብክ እኛ ታግለን ነው፣ ብዙዎች ተገድለው ነው፣ ለስደት ተዳርገው ነው፣ አካለ ጎዶሎ ሆኖ ነው። ስታገለግለው የነበረውን ወያኔን አንተ እና ሀብታሙ አያሌው ስታተሰተሱለት የነበረውን ወያኔ ተፋልሙ የተገኘ ውጤት ነው፣ ዝም ብሎ የተገኘ ውጤት አይደለም። ስለዚህ እነ ልታከብር ይገባል ቢያምህም ባያምህም። የምትተሏቸው ሰዎች ማን እንደሆነ አናውቅም። ነገር ግን መንግስት ማንንም በጥፊ አልመታም። የኢትዮጵያ ሙስሊሞች ጉዳይ በውይይት እንዲፈታ የማይካር ነው መንገዱን አመቻችቷል። ነገር ግን ሀጅ ዑመር ወይም ሙፍቲ ከሙስሊም ወንድሞቻቸው ጋር ችግሮቻቸውን እንዳይፈቱ እና ሀብታሙ አያሌው እና አባይነህ ሊያስቀምጧቸው አልቻሉም። ከጎናችሁ ነን እያሉ
الساتشو ده مسياكورفو كتايس كتاشالو كريستيان بمولو لك كزاري هون بتام بورتولوكس لا بتام تارو تجر نك انك انت فترو نك انك يمي فترو سلام الساتشو كنا جرجنا على فترو الساتشو سينكو وديهونو تجر بفتر فل يتشالا على بلاو عسبهم سلذي إنيا يا إثيوبيا مسلموج بمجلس أشلاي تكلا لغوايو كلهم تسمم تهتدكوا تكلا لغواي يم يسفل جونساني مر وسنو مرتوال كغر قد دعا تعاج يا سنة تسر يا زور يا طول ولا توتوال بزي بكل من ما تامت أمكن يا توم إنيا جمبت إياك إنك سكاسي سنارد جنا تكبر راس السماء من تأفنت له يم تروت إن بركنا سلزي لا أسلمنا مبت متاجل مجمر أسلمنا ما كبرنا ما سكبر راسن ما كبرنا راسن ما كبرنا يللو تش أمن التكتاوج بهاي ما نوت قد إنيان بالن بث ما كبر النص بالو بث ما كبر إنجي بهاي ما نوت قد إندير دون أنفلق أجات شو ناس قبته ودمو تك أو ماردة ولنيا منيا لا إندي فتفتم أنفكدم إيه نو سورين يتاتكك أبدتو هذا الرجا مسلم كالله كآياتو أنن لفس فسنقر تكبلو يمتا كالونا إيه نواق عموليون ميقبو ودولة تنية حسابي سمتا يا إتوبيا أرتودوكس ميون ليلو چو مايمانو منتكتاو چو بزوك زين دمناكو كبولة تجو كميوش كار كتم اتشاكو يهاي مانو تماريو چو يمماي مودام مدوبت من مكنياتي اللم በጣም አደገኛው እንደውም ኢትዮጵያ ውስጥ የሃይማኖት መሪዎች ፖለቲከኛ ስለሆኑ ነው በፖለቲከኝነት ነው የሚታወቁት ንግግራቸው አንደበታቸው ጥሪያቸው ይመስክራል በሁሉም መልኩ እኛ በሙፍቲ ግዛ አይተናል ከባድ የፖለቲካ ጥሪ ነው ያደረጉት ሃይማኖት ያልነበረ በሙስሊም ወንድሞቻቸው ላይ በሙስሊሞች ላይ ሌላ አመነት ተከታዮችን የጠሩት የፖለቲካ ጉዳይ ነው ምን አግብቷቸው እርዱን ሙስሊሞችን مكنياتهم النزي مسلموش مجلسوس كجبو هاجري فرسال سلام عن بابالم إن يا كريستيانوش قار سلام بابال أيدلهم تينك أتاتين كان تجند منو لكن دمنا در كادن دم ناس تشن كان إيه أيدلهم يني أشجر أسلم من ناس تشن مكبرونو يا كان تجاس دمنا در كادن لم يتفت أرنب بتعلما أسلك فلك تلال لك ألف لك قتلب إن يا تفت أرنب بتعلما أسلم منا أسلك بمنون يتعلين ويعلونو كسو بسوا لا يسرتن من نوم النالفو ما تعرفشاتهم جنتن دمنا دركنا دمنو الكلنيا لآخرام لدم ما نم نقدر ترجمه لهم كفل لك تلا لك هل فل لك تلهم السؤال نقدر جن سلام تقولي كرال مسلمنا كريستيان عبروين ورم مسلمنا كريستيان عبروين ورال كتكاب برا لا كريستيان هاي ما نوته كنا ستن كريستيان هاي ما نوته أرثوذكس أبغى سلزي بقول ده شو أنجبه ما لنا من لنا ناقوال النسو مسكر سلمنا هاي ما نوته የውስጥ ጉዳያችን ለኛ የውስጥ ጉዳያችን ለኛ ሃይማኖታ ጉዳዮቻችን ለኛ ሃይማኖታዊ ጉዳዮቻቸው ለነሱ በቃ አለቀ ስናለክስ እንዲያለክሱ አንፈልግም ስንስቅም እንዲስቁ አንፈልግም የሃይማኖት ጉዳዮቻችን ውስጥ በሀገር ጉዳይ ከሆነ ፖለቲካዊ ጉዳይ ከሆነ በኑሮ ውድነት ይሁን በአገር በመወረር ይሁን በህልውና ጉዳይ ይሁን ይሄ ከሃይማኖት ውጪ ነው አንድ ነን ሙስሊምና ክርስቲያን ነን ይላል በዚህ ላይ ነው አገር የጋራ ነው ሃይማኖት የግል ነው የተባለው ስለዚህ በግል ጉዳይ ከኔ ሃይማኖት ውጪ ሀገሬ ስለሆነ አገሬ ነው ብሎ እንዲገባብኝ አልፈቅድም ማለት ነው ይሄ ቀበቶ የታጠቀ ሙስሊም አቋም ነው ሊሆን የሚገባው ዝም ብሎ ልፍስፍስ ያለው ነው ማለት ነው ከዛ ውጪ በፖለቲካ ውስጥ ውሃት እንዴት ይጫወት እንደነበረ የራሱን ሰዎች ለማስቀመጥ ጥረት ሲያደርግ ነው ሙስሊሞች ያንኑ ለታገል ነው በመጅሊስ ውስጥ ነገር ግን በ نور مسجد لاي ليلوش اكا ايمانو توش لاي اندم ياس كمتاو لمسالي بهوتي ليلوتن اباب اولوسن لك كامتتو لأورتودوكسوش هوات انداس كمتا اللاچو لك لنيام يمي فلقون سو اننا مدين چلون كذابا فيتم ليلوشن ياس كمتنا بر يهنن تك او منا نانتم كريستيانو چم دمو سيك او منا بر ناس توسالن اباب اولوسن سلزي مكنياتو እንተኑን ህጉን ያልተበቀ ነው እኛም ህጉ ህጋችን የምንፈልገውን ሰው ማስቀመጥ ስለሆነ ያንን ያልተበቀ ስለሆነ ተቃውመናል ከዛ በኋላ እነ መንሱርንና መንሱርን የመሳሰሉ ሰዎችን ደግሞ በመስጂድ ተቋሞች ላይ ቁጭ አርጓል በመስጂዶቻችን ላይ ያስቀመጠ
አቸው በ በዘራቸው ምክንያት እነ መንሱርን አስቀምጧል ዛሬ እነ መንሱር ከመጅሊሱ ላይ ከመስጂዱ ላይ ለመውጣት አልፈለጉም እና ሰሞኑን ያደረጉ ያሉትን እንቅስቃሴ አይተናል የመንግስት ውቅናን ያገኘ የኢትዮጵያ ሙስሊሞች ያስቀምጡ ጠቅላላ ጉባኤ ተብሎ ሁሉም የፈረሙ ጠቅላላ ጉባኤው የመረጠውን መጅሊስ ውቅና የተሰጠውን መጅሊስ እነዚህ እነ መንሱርና ገብረአበሮቻቸው ውቅናን ሰጥም አሉ እነሱ ውቅናን ቢሰጡ ማን ይጠይቀው ውቅና ሰጠ አልሰጠ ማን ይጠይቀዋል ንብረት ግን የማያስረከብ መብት አለ ውቅናውን አይስጥ ንብረት ግን ለማን ነው ታዲያ ውቅና የሚሰጠው መጅሊስ ውስጥ አሁን ማን አለ የኢትዮጵያ እስልምና ጉዳይ ወይም ደግሞ የአዲስ አበባ እስልምና ጉዳይ ኑር መስጂድን ካላስተዳደረውና በኑር መስጂድ ላይ ተጠያቂ ካልሆነ የአዲስ አበባ እስልምና ጉዳይ መንሱርና ጓደኞቹ ሊያስተዳድሩት ነው ወይ የመንሱርና የጓደኞቹ ንብረት ሊሆን ነው ወይ የአዲስ አበባ እስልምና ጉዳይ መስጂዶችን በባለቤትነት በኃላፊነት ያስተዳድራል የህዝብ ወኪል ነው ስለወከል ነው ነገር ግን መንሱርን እኛ ወክለናል ወይ ጓደኞቹን እኛ ወክለናቸዋል ወይ እነዚህን ወጣቶቹን እኛን ነው ያሰማራናቸው እዛ ጋር የሚቀመጡት ስለዚህ የወከልነው አካል ያንን መቀበል አለበት ነገር ግን ፈርሞ ጠፍቶ ነበር ልክ የኦርቶዶክስ ችግር ሲከሰት በቃለ እና በጀሉ ሚዳ እንቅስቃሴ ያደረገ ምክንያቱም እነዚህ ሰዎች ሁሉ ጊዜም ማለት ነው የፖለቲካ በፖለቲካ የተሾሙ በፖለቲካ የመጡ ሲሆኑ የፖለቲካ ግርግር ላይ የሆነ ነገር ማስነሳት ይፈልጋሉ ምክንያቱም የመጡበት መንገድ ስለሆነ ስለዚህ ሰሞኑን መጥቶ ፈረመ ለወጣቶቹ ደወለ ትላንት ወዲያ የነበረ ሁኔታ ኑር መስጂድ አካባቢ በጣም የሚገርም ነው አስረክባለሁ ብሎ ፈረመ ለፖሊስ ከዛ በኋላ ግን ወጣቶቹን ሰብስቦ ግርግር ለመፍጠር እንቅስቃሴ ያደረገ በዛ ውስጥ ማለት ነው የሃይማኖት አጀንዳ የሌላቸው የፖለቲካ አጀንዳ ያላቸው ከሙስሊሙ ውጭ የሆኑ ሰዎች እዛ ጋር ተሳትፈው ነበር በዛ አካባቢ ሰዎች ይሄንን እያሉ ነበር እነዚህ ሰዎች ምንድነው የፈለጉት ግርግር ነው የፈለጉት በሀገራችን ላይ አሁን የአፍሪካ አንድነት ስብሰባ አለ ስለዚህ መንግስት ሁሉም ቦታ ጸጥታ እንዲጠበቅ ይፈልጋል ነገር ግን መንግስትን በግርግር ለመቃወም የሚፈልጉ ሰዎች ደግሞ ይሄንን ጸጥታ ማደፍረስ ይፈልጋሉ በየፈዱ ግዜና ሰዓትን የጠበቀ ማለት ነው ስለዚህ ይሄንን ለመጠቀም መንሱር ቃል የገባላቸውና ሌሎች ገንዘብ የከፈላቸው ሰዎች ሃይማኖታቸው ምን እንደሆነ የማይታወቁ ሰዎችን አምጥቶ ግርግር ለመፍጠር ሞክሯልና ይሄ ሰው የወንጀለኛ ነው ነገር ግን ይህ ነገር ማለፍ አለበት መንሱር ምንም አይነት ኃላፊነት የለውም እንደዚሁም ደግሞ ቃል የገባላቸው ሰዎች ይሄን ምንጀራ ላይ ነው ያሉት እነሱን መንግስት ተጠያቂ ከማድረግ ይልቅ በተለይ የአዲስ አበባ እስልምና ጉዳይና የአራዳ ክፍለ ከተማ እስልምና ጉዳይ አመራሮችን መንግስት ተጠያቂ ያደርጋል ምክንያቱም ጸጥታ በሚያስፈልግበት ግዜ ጸጥታውን ከመንግስት ጋር ሆኖ መጠበቅ ግዴታቸው ነው ያ ጸጥታ ካለፈ በኋላ ነው እንቅስቃሴ ማድረግ የሚገባቸው ምክንያቱም ኃላፊነት ያለበት አካል ለሀገሪቷም ኃላፊነት ይወስዳል ለጸጥታም ኃላፊነት ይወስዳል ኃላፊነት የማይሰማው በግርግር ሁከት ለመፍጠር የሚፈልገው ደግሞ ሰዓትና ጊዜን ይጠብቃል ለሁከት ይሄ ነው እየተደረገ ያለውና ይሄንን አይነት እንቅስቃሴ ያደርጋል በግልጽ የተወሰኑ ሰዎች ለመታሰር እንደታሰሩ ተነግሯል እኔ አንድ መናገር የምፈልገው ነገር ሙስሊም ሆነን ሙስሊሞችን ማሳሰር ሙስሊሞችን ተጠያቂ ማድረግ በጣም ይከብዳል ሙስሊሞችን ሙስሊም ወንድምን አሳልፈ አሰጠው ሙስሊም ሆነ ነገር ግን እነዚህን ሙስሊሞች ችን በጠላቻ የሚያዩ ተውሂድን በጠላትነት የሚፈርጁ እስልምናን ለመምታትና በሌሎች ለማስመታት የሚሞክሩ እስልምናን ለሆዳቸው ብለው የሸጡና መስጊዶችን የሚያውቁ በትንት ድካም የተፈጠረውን ተቋም ሁሉ አንቀበልም ብለው ወያኔን የሚመኙ ይህ መንግስት ፈርሶ እኛ አሁን ያሉትን ሰዎች ለማሳሰር ሌላውን ሙስሊም እንደበፊቱ ለማስገረፍ የሚመኙ ሰዎችን በምን አይነት ሁኔታ በእስልምና እንቀበላቸው እንዴት አድርገን አንጀታችን ይራራ ብንተዋቸው እነሱ ከመሰርሰር ማንንም ጠያቂ የለንም ከማለት እስልምናን ከመጉዳት ከማስጎዳት ሌሎች አሳልፈው ከመስጠት አይቦዝኑ ተጠያቂ ዝናረጋቸው ሙስሊም ወንድሞችን ተጠያቂ እንዳደረግን ነው የሚነገረው በጣም ከባድ ችግር ውስጥ ነው ያለነው ይሄ በጣም አሳሳቢ ነው
ስለዚህ ህዝቡ በዚህ ላይ በደንብ መነጋገርና መወሰን አለበት። እነዚህን ሰዎች እንደ ሙስሊም እንቀበላቸው ወይ? ተውሂድን ተተሂድ ነው የሚሉት። ጥንፍ ነው የሚለቁት። ሙስሊሞች ከሙስሊሞች ጋር አንድ አይነት ሆኖ ሙስሊምና አንድ ሆኖ ሳለ የሆነ ነገር ይፈልጥሩ ያመጡና ልዩነትን ነው የሚዘሩት። በምንም ነገር መረጃ በሌለው ነገር ላይ በቁርአንና በሐዲስ ሳንለያይ አዳዲስ ነገር እየፈጠሩ ልዩነትን የሚያመጡ ሰዎች በምንም ሁኔታ እንቀበላቸው። ከተቀበልናቸው ሙስሊሞችን ሊበታተኑ ነው። ከገፋናቸው ተገፋን ነው የሚሉት። በጣም አስቸጋሪ ሁኔታ ላይ ነው ያለነው። ስለዚህ የአራዳ ክፍለ ከተማ እንደዚሁም የአዲስ አበባ ስነምና ጉዳይ አመራሮች ይህንን ጊዜ ለጸብና ለህውከት እየፈለጉት እንደዚሁም ፖለቲከኞች መጠቀማ ሊያደርጉት ስለሚችሉ ጸጥታው ስለተፈለገ ስብሰባ ላይ ስለሆኑ ይህንን በመታገስ ማለፍ ግድ ይላል። ሊፈንጩበት ይሄ ጊዜ እነዚህ ቀናቶች እስከሚያልፉ። ነገር ግን ማን ምን እየሰራ እንደሆነ ምን እያደረገ እንደሆነ እያንዳንዱን እንቅስቃሴ በመረጃ በማስቀመጥ ተጠያቂ ማድረግ ግድ ይላልና በዚህ ላይ ብቻ ነው መስራት። መጋፈጥ ሳይሆን ተጠያቂ ለማድረግ ተጠያቂ የሚሆኑበትን መንገድ በመከታተል ድርጊታቸውን በማስረጃ ማቅረብ ግድ ይላል። ምን አለ ምክንያቱም እነዚህ አካላቶች ባጋጣሚ የፖለቲካ ለውጥ የሚፈልግ ነውጥ የሚፈልግ ከመጣ እነሱ የሚፈልጉት ሙፍቲ የሚሏቸውን ወይም ደግሞ ለዘብተኛ የሆነ ተውሂድን የሚያጠፋ ሙስሊሞችን የሚበትን የአህባሽን አንጃ ማስፋፋት ስለሆነ ትንሽም ጥቂትም ቢሆኑ እንደ ተበዳይ ሆነው መንቀሳቀስ ነው የሚፈልጉት። በምንም አይነት ታምር ይህ ስርዓት ካልተቀየረ እነሱ የሚያስቡት የሰራት ካልተቀየረ እድል የለም። ነገር ግን መስጊዶቻችን ሁሉን ነገር ለመቆጣጠርና አባሽን ለማስፋፋት ይህ ስርዓት መወገድ አለበት ብለው ነው የሚያምኑት። ሁለተኛው ይህንን ተቋም የሰጣቸው የኢትዮጵያ ሙስሊም ፍላጎት ሳይሆን የመንግስት ወይም የሰራት የሰጣቸው ብለው ነው የሚያምኑት። ስርዓቱ የሚገርመው የአባሽ አስተሳሰብ ያላቸውን ሸውመርን ትልልቅ ባለስልጣኖችን በመላክ ለምንዋቸዋል ቤታቸው ረባካቸው ተስማሙ። በጣም በሚያሳዝን ሁኔታ ዑለሞች በራቸው ላይ ሄደው በጣም በሚገርም ሁኔታ ዑለሞችን ከበራቸው ላይ አስመልሰዋል። የሉም ይያስባሉ። ወጣቶች ቤታቸው እንደልብ እየገቡ ትልልቅ ዑለማዎች እነሱ እንደው ዒልማቸውን እንኳን አክብረው እንደ ሙስሊም ተቀብለው መነጋገር አልቻሉም። በቢሮ ደረጃ ማነጋገር ሲገባቸው ልክ የግል ሀብታቸውን ባካቸው ስጡ ባኮ ስጡን ብለው እንደሚጠይቁ በሚመስሉታ ቤታቸው ድረስ ደጅ ጠንተዋል። ዑለማዎች ተለምነዋል ቀበጥ ተላሉ። ስለዚህ ሲናስታም ማንኖርም የዲን ጉዳይ ትክክል የሆነው ትክክል ነው ትክክል ያልሆነው ትክክል አይደለም። በዚህ ጉዳይ ላይ ሁላችንም አቋማችን ጠንካራ ሊሆን ይገባል። በተለያዩ አካባቢዎች አይሻ መስጊድን ጨምሮ ከዚህ በፊት ተናግሬ ያለው መድረሳ ወጣቶች የሰሩት መድረሳ ላይ አሁን ተማሪዎችን ወላጆቻቸውን በሙሉ ማምጡ ብለው አስፈርመው ልክ እነሱን ህዝቡ እንደሚፈልጋቸው ህዝቡን ያስፈረሙ ይገኛሉ። አሁን ጥያቄው ህዝቡ ይፈልጋቸዋል አይፈልጋቸውም አይደል? ቀድሞም ጥያቄው ህዝቡ ይፈልጋቸዋል አይፈልጋቸውም አይደለም። ህዝቡ መምረጥ አለበት ስንል ህዝቡ በየሄደስ መምረጥ ሳይሆን ጠቅላላ ጉባኤ መቋቋም አለበት። ከዑለማው ጠቅላላ ጉባኤው ተመርጦ ጠቅላላ ጉባኤው ሰነድ ጸድቆ ጠቅላላ ጉባኤው በቃ ተሰሚነት አለው። ያ ጠቅላላ ጉባኤ ያሉትን አግዶ አዲስ አመራር መርጧል። አሁን የምትቀበለው ይህ አዲስ አመራር የሚወስነው ነው። እዛ መስጊድ ሰዎችን አሰባስበ የተለያየ ነገር ነግረህ ሰዎችን ሐሳብ አስቀይረህ እኔ ኢማሙን ተናን ፈልጋለሁ ብለሽ ፈርም ይስላሉ እዛም ተቀጥልበት ምክንያት አለ። ኢማም ተቀጥረህ ነው ከፈለገ ትቀመጣለህ ችሎታ ካለ ካልፈለገ ትባረራለህ። ደም ወስተኛ ነው ተቀጥረህ ነው። ኢማም ባለቤት ሊሆን አይችልም። ደም ወስተኛ ነው ተቀጥሮ ያሰግዳል። ኢልሙ ምን ያክል ነው ይቀጥላል። ሙአዚን ድምጹ እንዴት ነው ይበቂ ነው ጥሩ ነው ድምጡ ለሙአዚነት ይበቃል ይቀጥላል። ካለዛስ ይባረራል። በገሌ መንገድ የመጣ የለም። ምክንያቱም ከዚህ በኋላ መስጂድ ውስጥ የሚኖሩ ሰዎች ተቀጥረው ነው የሚሰሩት። ኢማም ተቀጥሮ ነው የሚሰራው። ኢልም ለማስቀራት ቁርአን ለማስቀራት መቀጠር አያስፈልግም። ኢልም ካለ ማካፈል ግዴታ ነው። በየመስጂድ ሆዶ ኢልም ማስቀራት ይቻላል። ክፍት ነው ለአላህ ብሎ ያደረሰው። ኢልም ለማስቀራት የግድ ስልጣን አያስፈልግም። ኢልም ለማስቀራት የግድ የመስጂድን ስልጣን መያዝ ወይም ኮሚቴ መሆን አያስፈልግም። እውቀት ብቻ ነው የሚያስፈልገው። ያንን እውቀት ሄዶ ማካፈል
مسجد وسط يمينورو أستدادر أي قد دينو أستدادر أي قد دوتشن باستدادر أستدادر يشوم اللي تال أستدادرو إمامو تشن كمجلس قارونو يكترال بتككل يمي ساروتن ياس كمتال نقرقن انين دبالة بيتنين بلا تواتي دا كساتن يالمتام مثل بتادلن تكترهن مسجد وسط أزا مسجد وسط علماء وشلين ورو يشلالو يمي أسكرو يمي تاوكو لنسو ونيتاو تشن مچا تشال إهن إنو ما درقيا اللبت مجلسو بيينو مامنو يمانم فرما مانم تو مانم مارجا سوتش سايونو لمسجدو كوميتي يميا وكرلت لمسجدو استدادر يميا درجو تتأيّاك إياه ونو يا دي سبعة سلام الناقود دينو هزبو باتك على تكلا لا جوايون وكرول تكلا لا جوايو مجلس المرتوال هزبو مرجع ونشرسون كذي ولا هزب ولا في النتادل ባለፈው ሳምንት ሙስሊሞች አደረጃጀት ያስፈልገናል በሚለው ነገር ላይ እናንተ እዚህ ጋር ብቻ ማውራት ሳይሆን ወደ ታች ወርዳችሁ ማደረጃጀት አለባችሁ የሚል ሐሳብ ተሰንዝሮ ነበር ከህቶች ከወንድሞች በውስጥም በቀጥታም በኮሜንት የመጀመሪያው ነገር የኢትዮጵያ ሙስሊሞች ብቻ ሳይሆን የትኛውም ሀገር ላይ ሙስሊሞች የምንመረው በአሚር ነው በድግ ብሎ የሚነሳ የሚንቀሳቀስ የለም ማንኛውንም እንቀሳቀሴ ሞከሩና ሞክራቸው እዩት እናንተስኪ በአስር ሰው የመጀመሪያው ጥያቄ እነገሌ አሉበት ወይ የሚል ጥያቄ ይነሳል የኢትዮጵያ ሙስሊም መደራጀት የሚፈልገው በታዋቂ ሰዎች ነው የኢትዮጵያ ሙስሊም ተደራጅቶ ለመሄድ እምነት የሚጠለው በዛ ጉዳይ ላይ ታዋቂ ሰዎች ካሉበት ነው ባንክ አክሲዮን ለመክፈት እነዛ የሚወዳቸውና የሚያቃቸው ሰዎች ይፈልጋል አይደለም አደረጃጀት አይደለም ጠንካራ አደረጃጀት ልክ እንደ ማህበረ ቅዱሳን ወይም ደግሞ የወጣቶች የሴቶች ምናን ጉዳይ ብሉ ትልቅ መዋቅር ለመዘርጋት አይደለም ለሚጠቅመው ነገር ባንክ ቡክ ለመክፈትና አክሲዮን ለመክፈት እዛም አክሲዮን ውስጥ እዛ ባንክ ውስጥ እነማን አሉበት ብሎ ይጠይቃል ስለዚህ ነው የባንክ አክሲዮን ያላቸው ወይም ባንክ የግል ባንክ እስላማዊ ባንክ የከፈቱ ሰዎች ከፊት ታዋቂ ሰዎችን ፎቶ የሚለጥፉት ስለዚህ እኛ ማደራጀት አንችልም ሞክረን አቅቶናል ስለዚህ ተደራጁ እንደራጅ ስንል በዚህ መካከል ዕውቀት ያላቸው እንደዚሁም ደግሞ ታዋቂ ሰዎች ተሰሚነት ያላቸው ሰዎች አደረጃጀቱን እንዲመሩ አደረጃጀት እንዲፈጥሩ ወይም ደግሞ ተደራጁ ብለው አላቸው እንዲናገሩ ምክንያቱም ሲነሳ እነሱ እኮ ተደራጁ በየደረጃው መደራጀት አለባችሁ ይላሉ ነው እንላለን ነገር ግን አሁን እነንተና ያሉም ወይምል ጥያቄ የተነሳ ሲሆን ስለሆነ አስቸጋሪ ነው የሚሆንበት ስለዚህ በአጠቃላይ ማንኛችንም በማንኛቸው የውስጥ ጉዳይ አለመግባት ሰዎችን ለሰዎች ችግር መመኘት አይደለም ለሰዎች መጥፎ ማሰብ አይደለም ነገር ግን ነገ እነሱ ስምምነት ላይ ሊደርሱ ስለሚችሉ እኛ እዛ ውስጥ ገብተን የምናቦካበት ምንም ምክንያት የለም መጥፎ ማንንም ግን ተሰብስበን ነው ምንቀመጠው ምክንያቱም እኛ ነን ማለከተን እንዳሉት እነሱ በዚህ ጉዳይ ላይ መግባት የሚፈልጉት የሚረዷቸው የሚደግፏቸው የሙፍቲ ልጆች ከሆኑ የሙፍቲ ልጆች ግን ይርዷቸው ሙስሊሞችን አይመለከተም ብዬ ለማለት ነው ስለዚህ ከዚህ በኋላ ጥሪው የተደረገው ለሙፍቲ ልጆች ስለሆነ የሙፍቲ ልጆች ናቸው ማለት ነው ከዚህ በኋላ በክርስቲያኖች ጉዳይ የገቡ የሚፈተፈቱት እኛን የሚመለከት አይደለም የሚል ሐሳብ ለመሰዘር ነው የነመንሱርን ጉዳይ መጅሊሱና ከኛ በላይ ያስባል ከኛ በላይ ያቃል የክፍለ ከተማው ሁከት ለመፍጠር እየፈለጉ ስለሆነ በዚህ መካከል ይሄ ግዜ እስከሚያልፍ ድረስ ጠጥታው ለማስከበር ያክል ችግር ውስጥ እንዳንገባ የሌሎችን መጠቀሚያ እንዳንሆን ጥንቃቄ ልናደርግ ይገባልና ስለዚህ እንድታረጋጉት ቢፈነጩም ለተወሰነ ቀናት እንድታረጋጉት የሚል ሐሳብ ለማቅረብ ነው የዛሬው የላይቭ ፕሮግራሜ በዚህ ተጠናቋል ኢንሻአላህ በሚቀጥለው ጊዜ እስከምንገናኝ ድረስ ወሰላሙ አለይኩም ወራህመቱላሂ ወበረካቱሁ